በጌታ የተወደዳችሁ የጽዮን እናቶች በእያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር እንዲሆን እመኛለሁ። መብራቱ ማዴቦነኝ ከመልበን አውስትራሊያ። በሚቀጥሉት ሁለት ቀናት ውስጥ ስለ ክርስቶስ ልደት እንድናገር ነው የተጠየቅኩት። በዛ መሰረት የክርስቶስን ልደት በተመለከተ ዛሬና ነገ እናያለን። በርግጥ የክርስቶስ ልደት በመጽሐፍ ቅዱሳችን ውስጥ እንዲከበር የሚል የለም። አሁን የሚደረገው የገና በዓል እንደ ፋሲካ በዓል ከጣዖት የተወረሰ በዓል ነው። ስሙ ተቀይሮ የክርስትና መልክ ወይ የክርስትና ስም እንዲይዝ የተደረገ በዓል ነው እንጂ ከመጀመሪያውኑ የክርስቲያኖች በዓል አልነበረም። የጣዖት አምልኮ በዓል ነው። ነገር ግን ይህንን በዓል ሰዎች ስለሚያከብሩት ይህንን በዓል አጋጣሚውን ተጠቅመን እኛ ደግሞ የክርስቶስን ወንጌል ለዓለም ሁሉ በሚቻለው መንገድ እናዳርሳለን። ስለዚህ ስለ ክርስቶስ ልደት በምናወራበት ጊዜ በምናይበት ጊዜ በዓለም ውስጥ ትልቅ ለውጥን ያመጣና በዓለም ውስጥ ትልቅ ነገር የፈጠረ ነገር ስለሆነ እግዚአብሔርን ስለዚህ ስለ ክርስቶስ ልደት እናመሰግነዋለን። በዛሬውና በነገው ዕለት የምናየው በሉቃስ ምዕራፍ 2 ላይ ያለውን ጥቅስ ነው። ሉቃስ ምዕራፍ 2 ከቁጥር 29 እስከ 32 ያለውን ጥቅስ በዚህ ላይ የተመሰረተ ነው የምናየው። ሉቃስ ምዕራፍ 2 ከቁጥር 29 ያለውን ታሪኩን በምናይበት ጊዜ ክርስቶስ እንደተወለደ በተወለደበት ጊዜ በአይሁድ ሕግ መሰረት መፈጸም ያለበትን ለመፈጸም ወደ ቤተክርስቲያን አባቱና እናቱ ወሰዱት። በዛን ጊዜ ስምዖን የሚባል እግዚአብሔርን የሚፈራ እግዚአብሔርን የሚወድ ሰው በቤተ መቅደስ ይኖርና ያገለግል ነበር። ሕፃኑን ባየበት ጊዜ ክርስቶስን ባየ ጊዜ የተናገረውን ቃል ነው የምናነበው። ምዕራፍ 29 ላይ ይህ የስምዖን ቃል ነው። ሙሉውን ምዕራፍ ማየት ትችላላችሁ በራሳችሁ ጊዜ። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው ይላል። የመጀመሪያው ሁለቱን ክፍሎች ብቻ ነው የማየው 29 እና 30 ላይ ያለው ምንድነው የሚለው? ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ያ አንዱ ሲሆን እሱን ነገር ነው የምናየው። ዛሬ የምናየው ምንድነው? ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ዛሬ የምናየው ዓይኖቼ ለሰዎች ያዘጋጀኸውን ማዳንህን አይተዋልና የሚለውን ነው። ራሳችንን ለጸሎት ዝቅ እናድርግ። ቅዱስና ኃያል የሆንክ እግዚአብሔር አምላክ ሆይ ስለ ማንነትህ እናመሰግናለን። አንተ ኃያል ነህ፣ አንተ ሁሉን አዋቂ ነህ። ክብር ምስጋና ለአንተ ይሁን። በዚህ ሰዓት በመካከላችን ተገኝ፣ ኃጢአት በደላችን ይቅር በል፣ አስተምረን በጌታ በኢየሱስ ስም አሜን። የእግዚአብሔርን ፍጥረት በምናይበት ጊዜ እግዚአብሔር ሁሉን ነገር መልካም አድርጎ እንደፈጠረ ስናይ በምዕራፍ 3 ዘፍጥረት ምዕራፍ 3 ቁጥር 15 ላይ ኃጢአት ከገባ በኋላ እግዚአብሔር ለመጀመሪያ ጊዜ ለሰው የገባውን ቃል ኪዳን እናያለን። ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘርዋ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። በአንተና በሴቲቱ መካከል በዘርህና በዘርዋ መካከል። ይሄ ስለ ክርስቶስ ነው የሚናገረው። ከአዳም የሚወጣ ዘር ከሰይጣን ጋር ያለውን ግብግብ ነው የሚናገረው። ከአንተ አዳም ሁሉ ነገር ተበላሽቷል። አሁን ሰላም ጠፍቷል። ከህይወት ወደ ሞት ተሸጋግሯል። የሰው ልጅ በእግዚአብሔርና በሰው መካከል ያለው ግንኙነት ተቋርጧል። ሁሉ ነገር ተበላሽቷል።
ነገር ግን ይላል ነገር ግን ካንተ የሚመጣው እርሱ እንደገና ነገሮችን የሚለውጥ እንደገና የተበጠሰውን የሚጠገን የፈራረሰውን የሚመልስ የተበላሸውን የጎበጠውን የሚያቃና እርሱ ይመጣል። ካንተ ዘር ነው የሚመጣው። ይህንን ተስፋ ነቢያት እየተቀባበሉት ሲያስተላልፉ እናያለን። በኢሳያስም እናያለን፣ በዳንኤል እናያለን፣ በመዝሙረ ዳዊትና በተለያዩ ቦታዎች የክርስቶስን መምጣት ነቢያት ሲናገሩ በተስፋ ሲጠባበቁት እንደነበረ እናያለን። ምናልባትም ይህንን ምስጢር ያስተዋለው አዳም ቃየል በተወለደበት ጊዜ ምናልባት ይህ ይሆን ተስፋ የተገባለት ብሎ ምናልባት ጠብቆ ሊሆን ይችላል። ወይም አቤል ሲወለድ ምናልባት ይህ ይሆን ብሎ ምናልባት አስቦም ሊሆን ይችል ይሆናል። ያንን ተስፋ በመጠባበቅ ላይ ነው የነበረው አዳም። ነገር ግን ሁለቱ ልጆች በነበራቸው ሁኔታ ቃየል አቤልን በገደለበት ጊዜ ያ ተስፋ ሲሟጠጥ ነው የምናየው። አቤልም ሞቷል እርሱ እንዳይሆን፣ ቃየል ደግሞ ከእግዚአብሔር ተለይቷል። ስለዚህ ተስፋው በምንድን ነው የሚፈጸመው? ምናልባት ሴት እንደገና ሲወለድ እንደገና ያ ተስፋ ሪቫይቭድ ሆኖ ሊሆን ይችል ይሆናል። እንደዛ ብዬ አስባለሁ። በሴት ምናልባት ይፈጸም ይሆናል ይህ ተስፋ፣ ያ እግዚአብሔር ቃል የገባው እሱ ይሆን ይሁን ብሎ አስቦ ሊሆን ይችላል። በሴትም አልሆነም። ከዛ እየተዋረደ በሚመጣበት ጊዜ በዘመናት ሁሉ ያንን የተስፋውን ቃል ይጠባበቁ ነበር። መሲህ እንደሚመጣ ያ መሲህ የሰውን ሁኔታ የሚለውጥ የሰውን ደስቲኒ የሰውን ህይወት የሚለውጥ የሰው ህይወት በሰው ኃይል ወይም ደግሞ በተፈጥሮ ወይም በመላእክት የሚለወጥ አይደለም። ኃጢአት የሰራ መሞት አለበት። ያንን ኃላፊነት የሚወስድ መምጣት ነበረበት። ያ ደግሞ ሊሆን የሚችለው አምላክ ብቻ ነው። መሲህ የሚለው ያ የሚያድን ካለበት ቦታ የሚያወጣ የሚያድን ያንን የኛን ቦታ የሚወስድ መሆን አለበት። መለኮቱን ትቶ ክርስቶስ ወደዚህ ምድር መምጣት ነበረበት። ምክንያቱም ሌላ ማንም የሱን ቦታ መውሰድ የሚችል የለም። አምላክ የሆነ ነው። መላእክትም ለኛ ሊሞቱ አይችሉም። የራሳቸው የተፈጠረ ህይወት ነው ያላቸው። ለሌላው የሚያጋሩት ህይወት አይደለም። እግዚአብሔር ብቻ ነው፣ አምላክ ብቻ ነው ህይወቱን ሊያጋራ የሚችለው፣ ህይወቱን ሊሰጠን የሚችለው። ክርስቶስ ወደዚህ ምድር በመጣበት ጊዜ በእርሱ ላይ የተጫነው ኃጢአት ቀላል አልነበረም። አምላክ ስጋ ለብሶ ወደዚህ ምድር መምጣት ነበረበት፣ ልክ የኔና የናንተን ቦታ ለመውሰድ ነበረበትና። ያ መሲህ የኔና የናንተን ስጋ ለብሶ እኛ ባለፍንበት መንገድ አልፎ ኃጢአትን የሚያሸንፍ የሚኮንን መሆን አለበት። በሮሜ ምዕራፍ 8 እንደተነገረው በዛ ኃጢአትን በስጋ ውስጥ የሚያሸንፍ መሆን አለበት ስለኛ። ከዛ በኋላ ያንን ኃጢአት ደግሞ የኃጢአትን ዋጋ የሚከፍል የኃጢአት ዋጋ ሞት ነው፣ ያንን የሚከፍል መሆን ነበረበት። የኃጢአት ዋጋ ደግሞ ሞት ነው፣ የዘላለም ሞት፣ ያንን መክፈል ነበረበት። ክርስቶስ በመስቀሉ ላይ የኔና የናንተን ኃጢአት ተሸከመ። ያንን ኃጢአት በሚሸከምበት ጊዜ ቀላል አልነበረም። የሁላችንም ኃጢአት በሱ ላይ ነው የተጫነው። ያ ኃጢአት በሱ ላይ ባረፈበት ጊዜ በሱና በእግዚአብሔር መካከል በአብ በወልድ በመንፈስ ቅዱስ መካከል የነበረው ግንኙነት ተጋረደ። ምክንያቱም አብ ወልድ መንፈስ ቅዱስ አምላክ እግዚአብሔር ከኃጢአት ጋር ግንኙነት ሊኖራቸው አይችልም። ያ የኔና የናንተ ኃጢአት በሱ ላይ የተጫነው ግርግዳ ሆነ፣ የደመና ግርግዳ ሆነ በሱና በአብና በመንፈስ ቅዱስ መካከል። ለዚህም ነው ክርስቶስ አምላኬ አምላኬ ለምን ተውከኝ ብሎ የጮኸው። ለምን ተውከኝ? ክርስቶስ ብቸኝነት ተሰማው። ምክንያቱም አብ በዛ ሰዓት ልጁ በዛ መስቀል
ላይ በነበረበት ጊዜ የሚስማውን መንፈስ ቅዱስ የሚስማውን ለናውቅ ለናስተው እንችላለን። ነገር ግን ኃጢአት በሱ ላይ ስላለ በዛ ውስጥ ገብቶ በኃጢአት ውስጥ ገብቶ ግንኙነት ማድረግ አልቻለም። ከነሱ ለመጀመሪያ ጊዜ ክርስቶስ ከአብና ከመንፈስ ቅዱስ የተለየው እና ብቻኛ ጊዜው ያኔ ነበር። ኃጢአታችን ግርግዳ ሆነች፣ ለየችው ከአብና ከመንፈስ ቅዱስ። ለዚህ ነው ብቻኝነት የተሰማው። የክርስቶስ ሞት ቀላል አልነበረም። ይህንን ማድረግ የሚችል ማንም ሰው አልነበረም ወይም ሊኖር አይችልም። ለዚህም ነው በዮሐንስ ምዕራፍ በባለራዩ ዮሐንስ ምዕራፍ 5 ላይ እንዲህ ብሎ የሚናገረው። ምዕራፍ 5 ላይ ዮሐንስ ራእይ ምዕራፍ 5 ከቁጥር 1 ጀምሮ እንዲያውም ሁሉንም እናነባዋለን። በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈባት በሰባት ማህተም የተዘጋ መጽሐፉን አየሁ። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምጽ ሲያውጅ አየሁ። በሰማይም ቢሆንም በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ ይላል። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ንጉድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷልና አለኝ። እዚህ ላይ የምናየው ምንድን ነው? ዮሐንስ በራእይ ተወስዶ ነው እግዚአብሔር ያሳየዋል፣ የሆነውን ያሳየዋል። እዛ ላይ ምን እንደተጻፈ መጽሐፉ ውስጥ ምን እንደተጻፈ የታተመው በማህተም የታተመው ምን እንደሆነ ዮሐንስ አይነግረንም። ነገር ግን ምዕራፉን በምናይበት ጊዜ የሰውን ልጅ እድል ፈንታ የሚወስን እንደሆነ ልናስተውል እንችላለን። ምክንያቱም እዚህ ላይ ቁጥር 5 ላይ እንዲህ ይላል፣ ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷልና አለኝ። ክርስቶስ ድል ስለነሳ እዛ ውስጥ ያለውን ሁኔታ መቀየር ይችላል ማለት ነው። በክርስቶስ ሁሉ ነገር እንደሚቻል ነው የሚናገረው። ዮሐንስ ግን እዛ ውስጥ ያለውን ባየ ጊዜ አለቀስኩ ነው የሚለው። ምን ያህል ጨለማ እንደሆነ፣ ተስፋ የሚያስቆርጥ እንደሆነ፣ ምንም ዋጋ የሌለው ተስፋ የሌለው የሰው ልጅ መጨረሻው ተስፋ የሌለው እንደሆነ መጽሐፉ ውስጥ አይቷል። ያንን ማህተም የሚፈታ ያንን የሚለውጥ ማን ነው? ከእግዚአብሔር መለየትን፣ የዘላለምን ጥፋት፣ የሰላምን ማጣት፣ የዛንን ሁሉ ሚዘሪ ሊለውጥ የሚችል ማን ነው? ሊገኝ አልቻለም ብሎ ነው ዮሐንስ የሚያለቅሰው። ነገር ግን ምንድን ነው የሚለው? ከሽማግሌዎቹ አንዱ አታልቅስ፣ አታልቅስ ነው የሚለው። ምክንያቱም ድል የነሳ አለ፣ ክርስቶስ ነው። ከዛ በኋላ በዙፋኑ በአራቱ እንስሶች መካከልም በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖችም ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋን ላይ ከተቀመጠ ከዚያ ቀኝ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24 ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከእግዚአብሔርም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግሃቸው በምድርም ላይ ይነግሳሉ ይላል እያሉ አዲስ ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የበዙ የመላእክትን ድምፅ ሰማሁ። ቁጥራቸውም አላፋት ጊዜ አላፋትና ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእርሱም ውስጥ ያለ ሁሉ
በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ስሉ ሰማው። አራቱም እንስሶች አሜን አሉ፣ ሽማግሌዎቹም ወድቀው ሰገዱ ይላል። ይሄ ምንድነው የሚያሳየው? የሰው ልጅ ሁኔታ ከእግዚአብሔር ጋር የማስታረቅ ስራው አዳም ሲጠብቅ የነበረው ከዛ በኋላ ነቢያት ሁሉ ሲጠብቁት የነበረው በቤተ መቅደስ አገልግሎት በመስዋዕትነት ሲታይ የነበረው በክርስቶስ እንደተፈጸመ ነው የሚናገረው። በክርስቶስ ምክንያት ታሪካችን እንደተለወጠ፣ በክርስቶስ ምክንያት እጣ ፈንታችን እንደተለወጠ፣ በክርስቶስ ምክንያት እንደገና የተበጠሰው እንደተጠገነ እዚህ ላይ ባለራእዩ ይናገራል። መጀመሪያ ግን ሌላ ማንንም ሊያገኘው አልተቻለም። ማንንም ሰው ወይም ደግሞ ማንንም ፍጡ ወይም ማንንም ሌላ ይሄንን ማድረግ አልቻለም። ለዚህም ነው ከሰማይ በታች እንድንድንበት ሌላ ስም የለም የተባለው። ከክርስቶስ በስተቀር ሌላ ስም የለም። ማንንም ሰው የክርስቶስን ቦታ ሊወስድ የሚችል እንደሌለ ነው። መዳን በክርስቶስ ብቻ ነው። ይህ ነበረ የዘመናት ምኞት። ይህ የሚሆነው ክርስቶስ ለብሉይ ኪዳን ሰዎች ክርስቶስ መጥቶ መወለድ ያንን ነበረ የሚመኙት። ክርስቶስ የክርስቶስ መወለድ የዘመናት ምኞት ነበረ፣ የአዳም ምኞት ነበረ፣ የኖህ ምኞት ነበረ፣ የአብርሃም ምኞት ነበረ፣ የያዕቆብ ምኞት ነበረ፣ የእስራኤሎች ምኞት ነበረ፣ የዘመናት ሁሉ ምኞት ነው የክርስቶስ መወለድ። ምክንያቱም ሌላ ማንም የለም ማኅተሙን ሊፈታ የሚችል፣ የተዘጋውን መጽሐፍ ሊከፍት የሚችል፣ የነና የናንተን እድል መለወጥ የሚችል ማንም ሰው አልነበረም። እንደገና ከእግዚአብሔር ጋር ታርቀን የልጅነት ማዕረግ ለመውሰድ ለማግኘት የሚያስችለን ሌላ መንገድ አልነበረም፣ ክርስቶስ ብቻ ነበር። ስለዚህ ለዘመናት ሁሉ እግዚአብሔር በተለያየ መንገድ ለእስራኤሎች ይናገር ነበር ክርስቶስ እንደሚመጣና እንደሚወለድ። ያንን ተስፋ ያደርጉ ነበር፣ ይመኙ ነበር። ነኝ ሰባ ሰገሎችም እኮ የመረምሩት ያገኙት ይመኙ ስለነበረ ነው። እስራኤሎች በተስፋ ይጠብቁት የነበረው የዘመናት ምኞት ነበር። ነገር ግን ጊዜው በደረሰ ጊዜ እግዚአብሔር በዳንኤል እንደተጻፈው ጊዜው በደረሰ ጊዜ ግን ያ የዘመናት ምኞት ተወለደ። የዘመናት ምኞት ተወለደ። የተወለደው የዘመናት ምኞት ግን እነሱ እንደጠበቁት አይደለም። በዙፋን አይደለም የተወለደው፣ በግርማና በክብር ቦታ አይደለም፣ በበረት ነው የተወለደው። ስለዚህ ብዙዎቹ አልተቀበሉትም። ነገር ግን አንድ ሰው ቀደም ያነበብነው ወደ ሉቃስ በመጣበት ጊዜ ሉቃስ ምዕራፍ 2 ላይ ስምዖን የሚባል ሰው የክርስቶስን መወለድ ከሚጠባበቁት አንዱ ነበር። እንደ እግዚአብሔር ቃል መሰረት ይሄድ ስለነበረ ያንን ጊዜ ሚሰላረገም አልሳተውም። ብዙዎቹ የሃይማኖት መሪዎች በዛን ጊዜ ያንን በሚስቱበት ጊዜ ባላወቁት ጊዜ ባላገኙት ጊዜ እግዚአብሔርን የሚጠብቅ ሰው ለእግዚአብሔር ታማኝ ሆኖ የኖረው ስምዖን እርሱ አላጣው፣ አወቀው። በዛን ጊዜ ምን አለ? ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ ይላል። ነገር ግን ምንድነው ዋናው ፖይንት ዛሬ? ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ለሰዎች ያዘጋጀኸውን የዘመናት ምኞት የነበረውን ዛሬ ዓይኖቼ አየች ነው የሚለው። ዓይኖቼ አይተዋለች፣ ከእንግዲህ በኋላ በቃኝ ነው የሚለው። ዓይኖቼ ስጠባበቅ የነበረውን አየሁት። የዘመናት ምኞት ሰዎች የሚጠባበቁትን አንተ ቃል የገባኸውን ሁላችንም መቼ ይሁን እያል ስንመኘው የነበረውን ምኞታችንን ዛሬ ስትፈጽም ዓይኔ አየች ነው የሚለው። ወገኖቼ ሆይ የተወለደውን ክርስቶስን አይተነዋል ወይ? ብዙዎቹ በዛ ጊዜ ምን አድርገውታል? የሃይማኖት መሪዎችም ምዕመናንም ህዝቡም ምን አድርገዋል? ብዙዎቹ
የተወለደውን ክርስቶስ ሰቀሉት። አንና እናንተ ግን በርግጥ ክርስቶስን አይተነዋል ወይ? ክርስቶስን ካየንማ በቃ። ምክንያቱም ሁሉ ነገር የዘመናት ምኞት ተፈጽሟል። ዓለም ሲጠባበቀው የነበረው ነገር ከአዳም ጀምሮ እግዚአብሔርን የሚፈሩ ሰዎች ሲጠባበቁ የነበሩት ሆነ። እግዚአብሔር ቃል በገባው መሰረት አደረገው፣ በራሱ ጊዜ አደረገው። ስምዖንም ዓይኖቼ አዩ ነው የሚለው። ያንን ባየ ጊዜ ሁሉ ነገር ነው የተለወጠ። በቃኝ አለ። ከዛ በኋላ በቃ እኔና እናንተም ክርስቶስን በመናይበት ጊዜ ነገራችን ሁሉ ይለወጣል። አመለካከታችን ይለወጣል። አካሄዳችን አለዋወጣል ይለወጣል። ከሰው ጋር ያለን ግንኙነት ይለወጣል። ሐዋርያት ከክርስቶስ ጋር ነበሩ። መጥተው ሰዎች ምንድነው ኢየሱስን ልናይ እንፈልጋለን አሉ። በሐዋርያት ክርስቶስን ስላላዩ ሰዎች ኢየሱስን እንዲያሳዩአቸው ጠየቁ። እኔና እናንተም ዛሬ ክርስቶስን ሊያዩ የሚችሉ ሰዎች የተወለደውን ክርስቶስ ያንን ማየት የሚችሉት በእኔና በእናንተ ነው። ያ ሊሆን የሚችለው ደግሞ በአማኞች መካከል ህብረትና አንድነት ሲኖር ነው። ያ አንድነትና ህብረት ከሌለ ሰዎች ኢየሱስን ማየት አይችሉም። ለዚህ ነው ክርስቶስ በዮሐንስ 17 ላይ የመጨረሻውን ጸሎት በሚጸልይበት ጊዜ ዋና ጸሎቱ የምእመናን የአማኞች ህብረትና አንድነት ነው። ያ ነው የሱ ኮንሰርን የሆነው። ዓለም ሁሉ በዚህ ያውቃቸዋል። ዓለም ሁሉ በዚህ ያውቀኛል። በእነሱ አንድነት የነና የናንተ አንድነት ክርስቶስ መወለዱን የሚያሳይ ነው። የክርስቶስ መወለድ እውን መሆኑ ለዓለም ማረጋገጫ ነው። የክርስቶስ መወለድ መጨረሻው አይደለም። የክርስቶስ መወለድ መጀመሪያው ነው። ምክንያቱም መወለዱ ብቻ አያድንም፣ መሞቱ ነው እና መነሳቱ ያ ሁሉ ሆኗል። አሁን የምንጠባበቀው ሶስተኛው ፌዝ ነው። መወለዱ ፌዝ አለቀ። የመሞቱና የመነሳቱ አለቀ። የመምጣቱ ብቻ ነው የቀረው። የመምጣቱን ተስፋ ሊያደርጉ የሚችሉ ሰዎች መጀመሪያ መወለዱን እርግጠኛ መሆን አለባቸው። ያ እርግጠኛ ለመሆን ደግሞ እነሱ ክርስቶስን የተወለደውን ክርስቶስ በእኛ ውስጥ ተወልዶ ማየት አለባቸው። እኔና እናንተ የተወለደውን ክርስቶስ በውስጣችን እውን ሆኖ እየኖረ እያፈራ በህይወት በዓይኖቻቸው ማየት አለባቸው። ሰዎች ኢየሱስን አየን፣ የዘመናትን ምኞት በእነሱ አየን ሊሉ ይገባል። ያንን ከማለታቸው በፊት እኔና እናንተ ግን ኢየሱስን ማየት ይኖርብናል። የዘመናት ምኞት የሆነውን መጀመሪያ በዓይኖቻችን በህይወታችን ማየት ይኖርብናል። ያንን በመናደርግበት ጊዜ ሰዎች ደግሞ እኛን በእኛ ውስጥ ኢየሱስን ያያሉ። እነሱም ዓይኖቼ አየችህ ነው የሚሉት። ዓይኖቼ አየች የእግዚአብሔርን ልጅ፣ የእግዚአብሔርን እጅ፣ የእግዚአብሔርን ማዳን ዓይኖቼ አዩ። በእነኚህ ህብረት፣ በእነሱ ፍቅር፣ በእነሱ አንድነት ዓይኖቼ አዩ። ይህንን ማድረግ እንድንችል እግዚአብሔር ይርዳን። ለራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ የገባኸውን ቃል የምትፈጽም የሰጠሁን የማትረሳ ቅዱስና ኃያል የሆንክ አምላክንና እናመሰግናለን። ስለ ተስፋ እናመሰግናለን። ጌታ ሆይ ስምዖን ኢየሱስን እንዳየ በዓይኖቹ እኛም ደግሞ በዓይኖቻችን እንድናይህ እንድንኖር እንድንመሰክር ጌታ ሆይ ሌላ መንገድ እንደሌለ ካንተ ውጪ ሌላ መንገድ እንደሌለ በሕይወታችን በአንድነታችን በፍቅራችን ማሳየት እንድንችል እርዳን። ዓለም በዚህ ሰዓት ጌታ ሆይ በተለያዩ በዓላትና በተለያዩ ነገሮች ጊዜውን በመውሰድ የተወለደውን ክርስቶስን ረስቶ በበዓላት ብቻ
ጌታው የተጠምዶ ባለበት ጊዜ እኛ ጌታው ኢየሱስን የተወለደውን ኢየሱስን ከፍ ማድረግ እንድንችል እርዳን። ስለነበረን ጊዜ እናመሰግናለን። ኃጢአታችንና በደላችንን ድካማችንን አለማመናችንን አንተ ይቅርበል። ጸጋህን አብዛልን በጌታ በኢየሱስ ስም አሜን። Jesus is God.